እስቲ የመጀመሪያውን ጥያቄ ላንሳላችሁ። እንግዲህ በየአመቱ የሚታሰብ ቀን አለ በሲዳማ ብሔር ተወላጆች ዘንድ፣ ይህም የሎቄ ፍጅት ቀን ይባላልና ይሄ ቀን ምንድነው የሚታሰብበት? በዚህ ቀን ለምንድነው ሎቄ የሚል ስያሜ የተሰጠው የሚለውን እናነሳለን። እንግዲህ እድሉን ለአቶ ቤታናልስት። ጥሩ ነው። እንግዲህ እንደምታውቁት ወያኔ ወደ ስልጣን ከመጣ ጊዜ ጀምሮ ህዝቡን ሲፈጅ ቆይቷል። ብዙ ጊዜ በተለያዩ ቦታዎች እና በተለያዩ ሁኔታዎች ብዙ ሰው ገሏል፣ ብዙ ቆስሏል። በፍጹም የማይረሳ ጠባሳ በህዝብ መካከል እየፈጠረ ነው የቆየው። ግን ይሄ ግንቦት ልዩ የሚያደርገው በግንቦት ውስጥ 2002 ላይ ህዝቡ ሰላማዊ ጥያቄ ለመጠየቅ በወጣው ህዝብ ላይ ጅምላ ፍጅት አድርጓል። ይህንን ፍጅት ሲያደርግ እንደ ሌላው እንደ አጋጣሚ ወይም በሚሆነው መንገድ ሳይሆን በሰፊው ተነጋግሮ ተወያይቶ ውሳኔ አሳልፎ በድምፅ ብልጫ ሰልፍ ከወጡ እንጨፈጭፋለን ብሎ በዛ ባመኑት እና በወሰኑት መሰረት ነው የጨፈጨፉት። ይሄ እርግጥ ነው ከመጡ ጊዜ ጀምሮ ሲገሉ ነው የቆዩት፣ እስካሁንም እየገደሉ ነው ያሉት። ያኛው ግን ልዩ የሚያደርገው በውሳኔ ነው፣ በድምፅ ብልጫ ነው። በድምፅ ብልጫ ወስኖ ሰው ሰላማዊ ጥያቄ ወደ አደባባይ ሲወጣ በመሳሪያ በጥይት እንመልሳልና እንገላልን ብሎ በውሳኔ የገደሉት። ያ ቀን ስዳማ ውስጥ ልዩ አድርገን የምናየው በውሳኔ የተመታ ህዝብ ሌላ የለም። ይሄ ሁሉ ተደምሮ ያንን ቀን እንድናስታውስና እነዛም ሰዎች ይህንን ውሳኔ የወሰኑትና የጨፈጨፉትና ያስጨፈጨፉት ለፍርድ እንዲቀርቡ እንፈልጋለን። ይሄ እስኪደረግ ድረስ ይህንን እያስታውሰን ያንን ቀን ልዩ ቀን አድርገን እያስታውሰን እንድንቆይ ፈልገን ነው ይህንን ልዩ ቀን አድርገን ለማክበር ወይም ለማሳብ የወሰን ነውና፣ በዚህ ቀን ሁልጊዜ በዛ አመቱ በየአመቱ እናስባለን። የአንድ ጊዜ የወደቁትን ወገኖቻችን እናስታውሳለን። እነዛም ደግሞ ኃላፊነት ያላቸው በዚህ ጉዳይ የፈጸሙት ለፍርድ እንዲቀርቡ እንፈልጋልና፣ ስለዚህ ነው ልዩ አድርገን ይህንን ቀን የምናስበው። መልካም አቶ ቤታና። ለአቶ ደንቦባ ተመሳሳይ ጥያቄ ላንሳ እና ለምንድን ነው ሎቄ የሚል ስያሜ የተሰጠው? እናም ደግሞ በወቅቱ የብሔሩ ተወላጅ ጥያቄ ምን ነበረ? ለአደባባይ ያወጣቸው ወይም ለሰላማዊ ሰልፍ ያወጣቸው ጥያቄ ምን ነበረ? በዛን ወቅትስ ደግሞ ችግር የፈጠሩት ሰዎች ማለትም ሰዎች እንዲያልቁ ያደረጉ የጨረሱ ሰዎች ለፍርድ ቀርበዋል፣ እስካሁን ድረስ ምንድን ነው ሂደቱ ምን ይመስላል የሚለውን ደግሞ ቢያነሱልን። እድሉን ለአቶ ደንቦባ ልስጥ። አመሰግናለሁ። እንግዲህ በፈረንጅኛ May 24 በሲዳማ ታሪክ ውስጥ እጅግ በጣም አሳዛኝ እና የጅምላ ፍጅት የተፈጸመበት መሆኑን ከዚህ በፊትም በተለያየ ጊዜ አንስተናል፣ ቀላልም አንስተውታል። እና ሎቄ የምለው ስም በእለቱ ከሐዋሳ ከተማ 4 ኪሎ ሜትር ከሶስት ተኩል እስከ 4 ኪሎ ሜትር ባለ ቦታ ከሐዋሳ ወጣ ብሎ የሚገኝ ቦታ ነው። የሲዳማ ሰዎች ቅድም እሳቸው እንደጠቀሱት እዛ በሰላማዊ በሀገሪቱ ባህል መሰረት
ጉዳያችን ተጓራቢ ካልሆነ ምን እናደርጋለን የሚለውን እየመከሩ ጉዳያቸው ምንድነው የክልል የመሆን ጥያቄ ነው። ህገ መንግስታዊ ክልል የመሆን ጥያቄ ለሲዳማ ህዝብ መመለስ አለበት የሚለውን ከዛ በፊትም ለረጅም ጊዜ እየጠየቁ ነው የቆዩትና ይህንን ተግባራዊ ሳያደርግ መንግስት በመቆየቱ ብዙ ጥያቄ ጠይቀው ሲያቅታቸው መልስ ሳይገኝ ሲቀር ህገ መንግስቱ የሚለውን ቅድመ ሁኔታ ለማሟላት ሲዳማ በባህሉ መሰረት ብዙ ሽማግሌዎች፣ ብዙ ወጣቶች፣ ብዙ የመንግስት ሰራተኞች በተሰበሰቡበት ለውቄ ከምትባል ቦታ ወጣ ብሎ ቡሽሎ ይባላል ከዛ ቦታ ተሰብስቦ ለሶስት ለአራት ቀናት ሲመክሩ ከቆዩ በኋላ ህገ መንግስታዊ ውሳኔውን ቅድመ ሁኔታውን አሟልተው ከዚያ ሰላማዊ ሰልፍ ምንም ችግር የሌለበትን ሰላማዊ ሰልፍ በማድረግ ለኢትዮጵያ ህዝብም ለመንግስትም በሰላማዊ መንገድ እናሳውቃለን ብለው መንገድ ላይ በሰላማዊ መንገድ የዘንባባ ዝንጣፊ ቅጠሎች ይዘው እና የአካባቢውን ባንዲራ የኢትዮጵያንን ባንዲራ በመያዝ በወጡበት እቺ ሎቄ የምትባለዋ ቦታ ወደ 3 ኪሎ ሜትር አካባቢ ሐዋሳን ለመግባት ሲቀራቸው ስጠባበቅ የቆየው ቅድም እሳቸው እንዳሉት በተወሰነው መሰረት በቃለ ጉባኤ በተወሰነው መሰረት ስጠባበቅ የቆየው መካናይዝድ የሆነ ከፍተኛ ጦር ሰራዊት በዚያን ጊዜ በነገራችን ላይ አባዱላ ገመዳ ነበር የመከላከያ ሚኒስትር የነበሩት። በነገራችን ላይ በስብሰባው ቃለ ጉባኤ ሲወሰንም እነ አባዱላ ገመዳ፣ እነ በረከት ስምኦን፣ እነ ሌሎችም ብዙ ባለስልጣናች ስልጣናት እና የቀድሞ በቅርቡ የለቀቀው ጠቅላይ ሚኒስትር ኃይለማርያም ደሳለኝ እዚያን ጊዜ የደቡብ ክልል ፕሬዚዳንት በነበሩበት ጊዜ ስብሰባውን እየመሩ ብዙ ባለስልጣናት እነ ሽፈራው ሽጉጤ በነበሩበት እና ሌሎችም በነበሩበት ከ21 ሰዎች ካሉት ሁለት የሲዳማ ልጆች ብቻ ሲቃወሙ ጉዳዩን፣ ሌሎቹ በሙሉ ሲዳማ ይገደል ከወጣ ብለው ለሚቀጥለው እንደ ጠዋት የሲዳማ ጭፍጨፋ የሎቄ ጭፍጨፋ ሊከሰስም ውሳኔ በወሰኑት መሰረት ጥያቄያቸው ምንድነው? የሲዳማ ጥያቄ ከ16 ዓመት በፊት የነበረው የሲዳማ ጥያቄ እና የአሁኑ ጥያቄ ተመሳሳይ ነው። አሁን በነገራችን ላይ ሲዳማ በአሁኑ ጊዜ እያነሳ ያለው ጥያቄ ምንድን ነው? ራስን በራስ የማስተዳደር ህገ መንግስታዊ መብት ይከበርልኝ ነው። ከዛም አልፎ የራስን ላይ ቋንቋ፣ ባህል፣ የራስን ኢኮኖሚ እና የማንነት ህልውና ጥያቄን ማሳደግ አለብኝ ነው። ከዛ በኋላ በሲዳማ በኢትዮጵያ ውስጥ ሲዳማ ሶስተኛ ወይም አራተኛ ብሔረሰብ ሆኖ እያለ ከ56 ብሔር ብሔረሰቦች ጋር ህወሓት በፈጠረው እስር ቤት መታቆር የለብኝም ነው። ራሴን ችዬ መኖር አለብኝ፣ የራሴን ማንነት ማሳደግ አለብኝ የሚል ጥያቄ ነው። ከዛም አልፎ ሲዳማ የመኖርና ያለመኖር የህልውና ጥያቄ ነው እና ከዛም አልፎ ሲዳማ የሚለው በአሁኑ ጊዜም በዚያን ጊዜም ከ16 ዓመታት በፊት የጠየቁት እኛ ለመኖርና ላለመኖር ኢኮኖሚያችንን ለማሳደግ፣ ራሳችንን ለማሳደግ፣ ባህላችንን ለማሳደግ፣ ቋንቋችንን ለማሳደግ እና ህገ መንግስቱ የፈጠረው መሰረት ተግባራዊ አድርገን እንቅስቃሴ ለማድረግ ይመቸን፣ ክልል የመሆን መብታችን ይከበር የሚል ነው። ከዛም አልፎ ይሄ ደቡብ የሚለው ስም አቅጣጫ ነው፣ ህዝቦችን ማንነት የሚወክል አይደለም። በደቡብ ውስጥ 56 ብሔር ብሔረሰቦች አሉ። ከነዛ ከ56 ብሔረሰቦች ውስጥ ሲዳማ ከ5.5 ሚሊዮን የሚበልጥ ህዝብ ሆኖ ሳለ እነዚህ 56 ብሔረሰቦች ውስጥ መጠቃለሉ አግባብ አይደለም፣ ህገ መንግስታዊም አይደለም። የሲዳማን የማንነት ህልውና የሚጋፋ ህገ መንግስታዊ መብቱን የሚረግ በመሆኑ ይሄ መሆን የለበትም የሚል ጥያቄ ነው። ከዛሬ 16 ዓመት በፊት ይህንን ጥያቄ አንስቶ ነው ሰዎች የወጡት በሰላማዊ መንገድ። የተጨፈጨፉትን በእለቱ በዚያን ጊዜ ነው። በአሁኑ ጊዜ ይህንን ስንናገር የሲዳማ ወጣቶች፣ የሲዳማ ትልቁ አዋቂውም፣ ልጅም፣ ሴቱ፣ ወንድም ይህንን ጥያቄ እያነሳ ነው ያለው። በተለይም ሲዳማ እጄ እኮ በሚል የተደራጁ የሲዳማ የመብት ተከራካሪ ወጣትና ታዋቂ ግለሰቦች የሚያደርጓቸው ትግሎች በአሁኑ ጊዜ የሚጠይቁ ጥያቄ ከዛሬ 16 ዓመታት በፊት ሲዳማ በሎቄ ሲጨፈጨፍ በመንግስት በህወሓት አመራር በካድሬዎቹ አስፈጻሚነት ከዛም አልፎ በመከላከያ ሚኒስቴርና በጸጥታ ኃይሎች ግድያ ፈጻሚነት የተፈጸመው ጭፍጨፋ ዛሬ የተጠየቀው ጥያቄ በዚያን ጊዜም ያንን ጥያቄ እየተጠየቀ ነው ያለፈው እና ይሄ ነው የነበረው። አሁንም ያለው ጥያቄ ይሄ ነው። ከዛ በፊትም የነበረው ጥያቄ ይሄ ነው።
ሌላ ጥያቄ ላንሳላችሁ። አሁን ይሄ ጥያቄ እንደ ጥያቄ ብዙ ዘመናት ላይ ያስቆጠረ ነው፣ አሁን እያነሳችሁ እንዳላችሁትም ማለት ነው። ይህ ጥያቄ ግን ጎልቶ ወጥቶ ምላሽ እንዳያገኝ ተጽዕኖ ከሚፈጥሩ ሰዎች መካከል የብሔሩ ተወላጅ የሆኑት እንደነ አቶ ሽፈራው ሽጉጤ ያሉ ሰዎች ጫና ይፈጥራሉ፣ ጥያቄው ጎልቶ እንዳይወጣ የሚል የሚነሳ አለ ከህብረተሰቡ። እንዲያውም እንደምሳሌ የሚያነሱት አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ አካባቢውን በጎበኙበት ወቅት ህብረተሰቡ ወይም ደግሞ የብሔሩ ተወላጆች ይህን ጥያቄ እንዳያነሱ እንኳን ጫና ተደርጎባቸው ነበር የሚል የሚነሳ ነገር አለ እና በዚህ ላይ የእናንተ አስተያየት ምንድን ነው? እድሉን ለአቶ ቤታና ልስጥ። አቶ ሽፈራው ሽጉጤ ይሄ ተግባራዊ እንዳይሆን ጫና ማድረግ ብቻ ሳይሆን ለዚህም ቦታ የበቃውና ለወያኔ ከፍተኛ ሹመት ላይ የደረሰው ቅድም በነገራችን ላይ በድምፅ ብልጫ ወሰኑ ስንል በዕለቱ ስብሰባ ይሄ ጭፍጨፋ የተደረገው ሜይ 24 ነው። 23 በአቶ ኃይለማርያም ደሳለኝ ቢሮ ክፍለ ሀገሩ ስብሰባ አድርጎ እነዚህ ቅድም ደንቦባ ስማቸው የጠራቸውና ሌሎችም ነገ እነዚህ ሰዎች ሰልፍ ከወጡ ምን ይደረጋል ብሎ ሲነጋገሩ ከወጡ ይጨፈጨፋሉ፣ ክራሽ ይደረጋል፣ ይሞታሉ ብሎ ሲከራከሩ ጥቂት የስዳማ ዞን የህዝቡ ተቆርቋሪዎች አይ ሰላማዊ ሰልፍ ወጣውን ሰው እንዴት ይጨፈጨፋል ብሎ ሲከራከሩ ይጨፈጨፋሉ ብሎ እጅ አውጡ፣ ነገ ሲወጡ ይጨፈጨፉ፣ ይመቱ የምትሉት እጅ አውጡ ሲባሉ እጅ አወጥቶ ነገ ካወጡ ይመቱ ብሎ ድምፁን የድጋፍ የሞት ፍርድ ከፈረዱት መካከል አንደኛው ሽፈራው ሽጉጤ ነው። ሽፈራው ሽጉጤ ይህንን ጀብዱ ስዳማ ላይ በመፈጸሙ ነው እድገት እያገኘ በስዳማ ደም ይህንን መሰላል ላይ ሊወጣ ችሏል። እና ሽፈራው ሽጉጤ በዛ አካባቢ በኖረበት ዘመን ሁሉ የስዳማን ማንነት የስዳማን አይደንቲቲ ለማጥፋት ያላደረገው ጥረት አልነበረም። እስካሁንም እያደረገ ነው። ቅድምም አንቺ እንዳልሽው ባለፈው ጊዜ አዲሱ ጠቅላይ ሚኒስትር እዛ ሲሄዱ ሰው ይሄንን ሀሳብ እንዳይቀርብ ካድሬ ነው ፊት ፊት ላደረጉትና ህዝቡ ስዳማ ብሔር ተወላጆች እዛ ቀርበው እንዳይናገሩና ብሶታቸው ያወጣሉ ብሎ ስለፈሩ ይህንን አድርጎ ነው ፊት ለፊት እንዳይመጡ አድርጎ ካድሮቻቸውን ፊት ለፊት አድርጎ ያደረጉ አንደኛው እና ቀንደኛው ይህንን ከሚያደርጉት ሽፈራው ሽጉጤ ነው። ይሄም ደግሞ የወያኔን ጉዳይ እንዳለ ጅፍጅፉን ይዞ የሚፈጸመው በኢትዮጵያ ታሪክ ውስጥ አንዱ ሽፈራው ነው። የሽፈራውና የሶማሌው በህዝባቸው ላይ የሚያደርጉት የኡጋዴኑ የሚያደርጉት ግፍ ሌላ አካባቢ ያሉት ፒዲኦች በአማራም ሆነ በኦሮሞ እንዲሁም ለህዝባቸው ስሜት እንትን አላቸው። እነዛ ግን ህዝባቸውን እየጨፈጨፉ ከሚኖሩት አንዱ ነው ሽፈራው ሽጉጤ። ይህንን የሚያደርገው እሱ ነው። መልካም፣ እስቲ ወደ አቶ ደንቦባ ደግሞ ልመለስ እና አሁን ጥያቄዎቹ ከደቡብ ክልል ስር ከሚጨፈለቅ መጨፍለቅ የለበትም፣ የሲዳማ ብሔር ራሱን ወደ ቻለ ክልል መለወጥ አለበት የሚል ጥያቄ ነው የሚነሳው። ይሄ ጥያቄ ሲነሳ አገሪቷ ውስጥ እንደ ህግ ከተቀመጡት ማሟላት ካለባቸው ነገሮች ሁሉንም ያሟላል ወይስ በምን ደረጃ ነው ክልል ሆኖ ለመውጣት የሲዳማ ብሔር መሟላት ያለበትን ነገር ሁሉ አሟልቷል ብለን ማንሳት እንችላለን ወይ? ለምንድን ነው እስኪ ጥያቄው ደግሞ ምላሽ እንዳያገኝ ከመንግስት ይህን ያህል ጫና የሚደረግበት?
ይቅርታ ራሄል፣ መጀመሪያ ላይ ስታነሺ የኢንተርኔት ኮኔክሽን ተቋረጠ ምን እንደሆነ የመጀመሪያውን አላወቅኩም። የመጨረሻውን ፍሬዝ ብቻ ነው የሰማሁት እና ኔትወርክ ኮኔክሽኑ ትንሽ ዝቅተኛ ነው እና እንደገና ሪፍሬሽ ታደርግልኝ ጥያቄው ለአቶ ቢታናይ ካነሳሁላቸው ጥያቄ አሁን ለምሳሌ የብሔረሰቡ ጥያቄ ምላሽ እንዳያገኝ ጫና እየተፈጠረ ነበር በብሔረሰቡ ተወላጆች እና እንዲሁም ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ አካባቢው ይቅርታ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አካባቢው ሄዱበት ጊዜ ጥያቄው እንኳን እንዳይነሳ ተደርጓል። አሁን በህገ መንግስት የተቀመጠ አለ አንድ አካባቢ ክልል ለመሆን አንድ ብሔር ያን ያሟላል ወይ? የሲዳማ ብሔር ጥያቄን የሚያነሳው ያን ማሟላት ያለበትን ነገር አሟልቶ ነው ወይ? ለምንድነውስ ምላሽ የሚከለከለው? ለምንድነው ለጥያቄው ምላሽ ለመስጠት መንግስት የሚያንገራግረው ብለን ማንሳት እንችላለን የሚለው ነው ላነሳል የፈለኩት። ክራፍ ደግሞ ታ እንግዲህ አንደኛ ዶክተር አብይ ወደ ሄደ ጊዜ በዚያን ጊዜ ከተነሱ ጥያቄዎች ትልቁ እና ከተነሱ ነጥቦች ዶክተር አብይ ካስቀመጣቸው ዋናው ትልቁ ነገር ትንሿ ኢትዮጵያ የሚል የማሞካከቻ ደቡብን አንድ ላይ 56 ብሔረሰቦችን የትንሿ ኢትዮጵያ ተምሳሌት የኢትዮጵያ የብሔር ብሔረሰቦች አንድነት ተምሳሌት የሚል በእውነት ካየ ነው በተለይም በኢትዮጵያ ውስጥ ያለው ህገ መንግስት የአሁኑ ጊዜ ኤትኒክ ፌዴራሊዝምን የብሔር ብሔረሰቦችን ህዝብን፣ ቋንቋ እና ባህልን ያማከለ ፌዴራሊዝምን አካሄዳለሁ በምትለው አገር ውስጥ 56 ብሔረሰቦች የታጨቁበትን እስር ቤት የኢትዮጵያ ተምሳሌት ነው ብሎ አቅጣጫን መናገሩ እጅግ በነዛ ሰዎች እና በነዛ ብሔር ብሔረሰቦች ማንነት ላይ እንደማላገጥ ነው የሚቆጥረው የበኩለ እና እኔ ብቻም ሳልሆን ብዙ በዚህ ጉዳይ ላይ ሰፋ አድርጎ ግንዛቤ ያላቸው ፖለቲካሊ ማቹሪቲ እና አካደሚክ ስታንዲንግ ያላቸው ግለሰቦችም በሰፊው የሚያዩት እና የሚረዱት ጉዳይ ነው። በኢትዮጵያ ብሔር ብሔረሰቦች ላይ እኩልነት ላይ የተመሰረተ መንግስት አለን እና ኢትዮጵያም ደግሞ የምትመራው ኤትኒክ ፌዴራሊዝም ነው የሚል እምነት ካለ ይህንን አባባል ምናልባትም ሰልፍ ኮንትራዲክቶሪ ራሴን የሚቃወም ራሴን የሚጻረር አባባል ነው ሚኒስትሩ ነገራቸው እና እጅግ በጣም አሳዛኝ ነው። ከዚህ ቀጥሎ ምንድን ነው ያነሱት? በተለያዩ ነገሮች ላይ እንድነሱ ጥያቄዎች ከተለያዩ 56 ብሔረሰቦች የተወከሉ ግለሰቦች በካድሬነታቸው እና በኢህአዴግ አባልነታቸው ተመርጠው የምፈለገው አስፈላጊ ሆኖ ለካድሬዎች የምስማማውንና ለሪዮም ይቆራረጣል መሰለኝ። ይስማሃል? እዚህ ላይ ትንሽ ብቻምር መሰለኝ እሱ እስኪ መልስ ድረስ። መልካም አቶ ቤታናስቲ ቀጥሎ የድምጽ ውስጥ ይስተካከል ድረስ ያቶ ደግሞ ባድምጽ ውስጥ ይስተካከል ድረስ አሁን ባነሳን ሐሳብ ላይ እስቲ የሚሉት ነገር ኢንተራፕሽን አለ ነው ይቅርታ፣ ኢንተራፕሽን አለ ለምን እንደሆነ አላወኩኝም። ምናልባት ካላ ቤታና ኢንተራፕሽን መሃል እየገቡ እንደሆነ አላወኩኝም። እስቲ አሁን መልካም ይመስላል ድምጽህና መቀጠል ትችላለህ። ኦኬ ድምጽ ተቋርጦ ነው ማለት ነው? ኦኬ ድምጽ ተቋርጦ። ኦኬ መልካም ይቅርታ። እና ከአንድ ግለሰብ በስተቀር ከ56 ብሔረሰቦች ተወካዮች በእጅ ኢህአዴግ ከመለመላቸው ኢህአዴግ ተወካዮችና ካድሬዎች በደቡብ ከመለመሏቸው ውጪ እየተናገረ የለም። ግን በተለይም በሲዳማ ላይ የተደረገው ትኩረት እጅግ በጣም ከፍተኛ ነው። ሲዳማ ጥያቄ እንዳያነሳ የተከለከለበት ትልቁ ምክንያት የሲዳማ ጥያቄ ከዚህ በፊት በህገ መንግስቱ መሰረት ከዛሬ 14 ዓመት በፊት ጀምሮ የሲዳማ ዞን ምክር ቤት አጽድቆ ህገ መንግስቱ በሚፈቅደው መሰረት የክልሉም ህገ መንግስት የአገር አቀፉ ህገ መንግስት የክልሉ ህገ መንግስት ማለት የአገር አቀፉ መንግስት ብሔራዊ ምንድን ነው የሚለው አንድ አካባቢ አንድ ብሔር ክልል የመሆን ጥያቄ ለማንሳት 2/3 የዞኑ ምክር ቤት ካጸደቀ
ያንን ጥያቄ በሙሉ ወደ ክልሉ ምክር ቤት ያቀርበና የክልሉ ምክር ቤት ሁለት አመት በማይመልጥ ጊዜ ውስጥ ሬፈረንደም አካሂዶ ህዝበ ውሳኔ አካሂዶ በዛ ህዝበ ውሳኔ መሰረት ያ አካባቢ ወይ ክልል ይሆናል ወይ ክልል የመሆን ጥያቄው ውድቅ ያደረጋል ማለት ነው። ስለዚህ ሲዳማ ከዛሬ 14 አመት በፊት ይህንን ጥያቄ በዞን ደረጃ ጥያቄ አቅርቦ ከዛሬ 14 አመት በፊት ሁለት ሶስተኛው ሳይሆን 100% ህዝቡ ወስኖ የሲዳማ ዞን ምክር ቤት 100% ወስኖ ክልል የመሆን ጥያቄያችን ይከበር ብሎ ለምክር ቤቱ አስተላልፎ ምክር ቤቱም ጥያቄያችሁ ደርሶናል በህገ መንግስቱ መሰረት እናስፈጽማለን የሚል ቃል ገብቶ ባለበት ወቅት ሽፈራው ሽጉጤ ቀደም የተነሳው ግለሰብ አይ ሲዳማ ክልል አይሆንም እኔ ክልል እንዳይሆን እከለክላለሁ ብሎ ኃይለማርያም መለስ ዜናዊን ይዞ ወደ ደቡብ አዋሳ ገብቶ እዛ አዋሳ የሲዳማን ሽማግሌዎችና የሲዳማን ታዋቂ ግለሰቦች ጠርቶ እናንተ ክልል ይቅርና ክልል መሆን አገር የመሆንን መብት ይኖራቸዋል ነገር ግን የተወሰነ ጊዜ ስጡን የምን መልስ ሰጥተው ሸንግለው አይ ህዝቡ ጥያቄያችን ይሄ ነው ጥያቄያችን መመለስ ያለበት ነው እኛ የምንጠይቀው ህገ መንግስታዊ መብታችን ነው የማንነት ጥያቄ ነው ቅድም መጀመሪያ ላይ ሰዋቸው ነጥቦች በማንሳት አበክሮ ብናገሩ እንደዚህ አድበስብሶ ሲዳማ የጥያቄ ሲዳማ ጥያቄ የእድገት ጥያቄ ነው ሲዳማ ጥያቄ የልማት ጥያቄ ነው ሲዳማ ጥያቄ የማንነት ጥያቄ አይደለም በሚል ሽፈራው ሽጉጤ ከታች እስከ ላይ ገንዘብ ከህወሓት የተሰጠውን ገንዘብ በመዝራት ሰዎች በመግዛት ድሆችን በመግዛት ሽማግሌዎችን በመግዛት የተወሰኑ ግለሰቦችን በገንዘብ በማታለል በነገራችን ላይ አሁን በምንናገርበት ጊዜ ራሱ ሽማግሌዎች ከ10000 በላይ የተሰጣቸው እኛ ክልል አንሆንም እኛ ኢህአዴግ ነው የሚሻለን ከኢህአዴግ ውጪ ሌላ መንገድ የለንም የሚለውን መፈክር ይዘው እንዲጓዙ ሽፈራው መልምሎ በአሁኑ ጊዜ ከፍተኛ ስራ እየሰራ ነው የሚገኘው እና ይሄ ጥያቄ ስነሳ ሲወርድ ሲዋረድ የመጣ አሁንም ህገ መንግስታዊ ነው ሲዳማ ክልል የመሆን ጥያቄን ማሟላት ይችላል ወይ ነው አሟልቷል ወይ ነው አስፈላጊ ቅድመ ሁኔታዎችን ያሟልቷል ወይ ለሚለው ጥያቄ ሲዳማ እንኳን ክልል የመሆን ከሲዳማ የሚያንሱ ወደ 4 ክልሎች አሉ ለምሳሌ ሐረሪ ክልልን በሲዳማ ኦሮሚያ ውስጥ የተተከለውን ከ30000 የማይበልጥ ብሔረሰቦች ያሉበት አፋርን ብናይ 1.2 ሚሊዮን አንድ ክልል ነው ቤንሻንጉልን ብናይ በጣም ጥቂቶች ናቸው ጋምቤላን ብናይ በጣም ጥቂቶች ናቸው ክልሎች ናቸው ሲዳማ ከነዚህ ሰዎች ሁሉ ከነዚህ ብሔረሰቦች በሙሉ ተጠቃለው የሚበልጥ ህዝብ ነው እና በነገራችን ላይ ሲዳማ ቅድም እንደጠቀስኩት ሶስተኛ በበዛ አራተኛ የሚሆን ነው ከኢትዮጵያ ካሉ ብሔረሰቦች ከ104-106 ሚሊዮን ህዝብ ውስጥ ሲዳማ ሶስተኛ ወይንም አራተኛ የሚሆን ህዝብ እያለ ክልል ከመሆን አልፎ 4-5 አገሮች በአለም ውስጥ ያሉ አገሮች ራሳቸው ከሲዳማ ህዝቦች የሚያንሱ ከ30-40 የሚበልጡ የተለያዩ አገሮች አሉና በህጉ መሰረት ሲዳማ ክልል የመሆን ጥያቄ ሳይሆን ከዛም የሚበልጥ መለስ ዜናዊም በአፉ በሚፋፊት የገለጸው ቀጥተኛ የሆነ እውነተኛ የሆነ ቅድመ ሁኔታዎች አሉ ነገሮች ናቸው ግን ሲዳማ እንዳይሆን የተከለከለበት ዋናው ምክንያት ምንድን ነው ለምለው ላነሳሽው መጨረሻ ላይ እንግዲህ ሲዳማ ክልል የመሆን በደቡብ ውስጥ ከዛ በፊትም በነገራችን ላይ ቅድም ሳናነሳ ያለፍ ነው ሲዳማ ክልል ነበር ከአንድ አመት ላላነሰ ጊዜ ልክ ህገ መንግስቱ እንደተመሰረተ ደቡብ ውስጥ 5 ክልሎች ነበሩ ከክልል 7-8-9-10-11 ከዛ ውስጥ ሲዳማ ክልል 8 ነበር ገዴውን ይዞ ቡርጅን ይዞ ማለት ነው ምክንያቱም በባህልና በስነልቦና በአመለካከት በአካባቢም የሚመሳሰሉ ኤትኒክ ፌዴራሊዝም የምንለውን የሚያሟላውን ህገ መንግስታዊ አባባሉን ትርጓምን የሚያሟሉ ስለሆኑ ከነዚያ ጋር በመሆን ክልል ሆነዋል ምን ከዛ ክልል 7 ነበር ክልል 8 ክልል 9 ክልል 11 በሙሉ አጠቃላይ ደቡብ የሚባለው በአሁኑ ጊዜ 56 ብሔረሰቦች 5 ክልሎች ነበሩ እነዛን ክልሎች በሙሉ ለማንም ኮንሰልቴሽን ማንም ፈቃድ ሳይሰጥ መለስ ዜናዊ ባዘዘው መሰረት ውሳኔ ተወስኖ አይ ክልል መሆን የለባቸውም ደቡብ ምክንያቱም አንደኛ ከዚህ በፊትም ባንቺ በእናንተ ሚዲያ ላይ ቀርቦ አንድ ከዚህ በፊት የሲዳማ ዞን
ሊቀመንበር ነበረ አቶ ብሩ ባለ በተናገረው ትዝለኛል። በዚያን ጊዜ ሰፋ ያለ ግንዛቤ አስገብቷል። ምክንያቱም የኦሮሞን ህዝብ ለመቃወም የኦሮሞን ብሔር ለመቃወም እናንተ አንድ ላይ ሆናችሁ መታገል አለባችሁ። ኦሮሞ ይውጣችኋል የማስፈራሪያ፣ ከዛም አልፎ ኢኮኖሚያችሁም የበለጠ ይሆናል፣ ይበለጽጋል፣ የበለጠውን አንድ ላይ በመሆን በሚል ሁለት ነጥቦችን በመያዝ ነበረ እና ሲዳማ ከዚያን ጊዜ ጀምሮ በየዕለቱ በየዓመቱ በየጊዜው እየተናገረ እያነሳ የሲዳማ ምሁራን፣ የሲዳማ ተማሪዎች፣ የሲዳማ ገበሬዎች፣ የሲዳማ ነጋዴዎች ይህንን ያነሳሉ። ይህንን ሲያነሱ የሲዳማ መልስ ጥያቄ መልስ ማግኘት በደቡብ ውስጥ ለኢህአዴግ ህልውና እጅግ በጣም አስጊ መሆኑን ኢህአዴግ ያምንበታል፣ ህወሓት በሰፊው ያምንበታል። ምክንያቱም የህወሓት እግር 100% በደቡብ ውስጥ ብቻ ነው ቆሞ ያለው። በኦሮሚያ ውስጥ በአንድ እግሩ ሙሉ በሙሉ አልቆመም። በአማራ ውስጥ በአንድ እግሩ ሙሉ በሙሉ አልቆመም። በኦጋዴን ውስጥ በአንድ እግሩ አልቆመም። ስለዚህ ኢህአዴግ ምንድን ነው? ኢህአዴግ የመኖርና ያለመኖር ህልውና የሚወሰነው የደቡብ ብሔር ብሔረሰቦችን አንድ ላይ በማፈን ነው። ከዛም አልፎ በተወካዮች ምክር ቤት በፌዴሬሽን ምክር ቤት ያሉ ተወካዮች በህዝብ ቁጥር ስለሆነ 56 ብሔረሰቦች የፌዴሬሽን ምክር ቤት ህግ አውጪው፣ አስፈጻሚውን ጉዳይ በጀት መዳቢው እዛ ስለሆነ እነዚያ ሁሉ ተወካዮች ከ56ቱ ብሔረሰቦች የሚመጡት የኢህአዴግ ተቀጽላዎች እና ከኢህአዴግ ቃላት ውጭ አንዱት መናገር የማይችሉ በመሆናቸው በእነዚያ ኢትዮጵያን በሙሉ መቆጣጠር የሚችለው ደቡብን አንድ ላይ በማፈን በመሆኑ የሲዳማ ጥያቄ መልስ ማግኘት የኢህአዴግን ህልውና በደቡብ ላይ ጥያቄ ውስጥ ይከታል። ከዚህ የተነሳ በኢኮኖሚም በፖለቲካም የሚያደርጋቸው ጫናዎች የህወሓት ጫና፣ የህወሓት አካሄድ በደቡቡ ላይ ስረ መሰረቱ ይናካል። ደቡቡ ላይ ስረ መሰረቱ ተናጋ ማለት ኦልሬዲ ኦሮሚያ ተናግቷል፣ በኦጋዴንያ ተናግቷል፣ በአማርያ ተናግቷል። የህወሓት ህልውና በኢትዮጵያ ውስጥ ያከትምለታል ማለት ነው። ስለዚህ ሲዳማ ክልል እንዳይሆን ከምፈለግበት ትልቁ ነገር ኢኮኖሚክ ኢምፖርታንሱም ሆኖ ከዛም አልፎ የኢህአዴግን ህልውና ለመጠበቅ ተብሎ ነው። ከዚህ በፊትም ኢህአዴግ ይፈርሳል ሲዳማ ደቡብ ክልል ከሆነ የሚል መልስ ነው እየተሰጠ የቆየው፣ ኢህአዴግ ይፈርሳል። ስለዚህ በሲዳማ መሰቃየት እና በሲዳማ ባርነት ኢህአዴግ በስልጣን ላይ ለመቆየት ነው የሚያስበው እና ይሄ ነው። አመሰግናለሁ። መልካም። አቶ ደንቦባ ሌላ ጥያቄ ላንሳላቸው። አሁን ከህብረተሰቡ የሚነሱ እንደ ሀሳብ የሚሰጡ ነገሮች አሉ። ለምሳሌ ደቡብ ክልል በአንድነት ጠንካራ ሆኖ እንዲቆይ የሲዳማ ብሔር ጥያቄውን ጋብ አድርጎት ከሌሎች ብሔር ብሔረሰቦች ጋር በደቡብ ቢቀጥል ምን አለበት የሚል ሀሳብ የሚያነሱ ሰዎች አሉ። ጠንካራ ያደርጋቸዋል፣ አንድነታቸውን ያጠናክራል፣ የክልሉን ጥንካሬ ያሰፋል የሚሉ ሀሳቦች የሚነሱም አሉ፣ በሌሎች ወገኖች ማለት ነው። ከዚህ አንጻር የእናንተ ሀሳብ ምንድን ነው? አብሮ መቀጠሉ ወይንም የክልል ጥያቄውን መተው ምንድን ነው ለደቡብ ክልል የሚያመጣው? በሲዳማ ብሔረሰብ ላይ የሚያሳርፈው ተጽዕኖ ምንድን ነው የሚለውን እናንሳ። እድሉን እንደ አቶ ቢታና ልስጥ። አመሰግናለሁ። እሺ፣ ይህንን ከመመለሴ በፊት ቅድም በጠየቅሽው ጥያቄ ላይ ትንሽ የሚጨምረው አለ። ደንቦባ ያለው እንዳለ ሆኖ ይህንን ያሟላል ወይ ክልል ለመሆን ክራይቴሪያ ያሟላል ወይ ብለሽ ከጠየቅሽው መካከል ቀርቷል ብዬ የሚያስበው አዎ፣ ያሟላል። ሲዳማ ህዝብ በህዝብ ቁጥር በአሁኑ ጊዜ ከ5 ሚሊዮን ይበልጣል። የሲዳማ ህዝብ ሲዳማ ራሱ የሆነ ላንጉጅ አለው፣ የራሱ የሆነ በቂ ኮሚኒኬሽን ላንጉጅ አለው፣ ባህል አለው፣ ኢኮኖሚ አለው። በቡና ከኦሮሚያ ቀጥሎ ምናልባት እንዲሁም ታጠበ ቡና ከፍተኛው አስተዋጽኦ የሚያደርገው ሲዳማ ነው። ይህ ሲዳማ ህዝብ በኢኮኖሚም ከፍተኛ ራሱን የመቻል አለው። ለራሱ ችሎ ለሌሎችም ሊተርፍ ይችላል። ይህንን በአግባቡ ለመጠቀም ነው ሲዳማ ህዝብ እኔ ክልል ራሴን የቻልኩት ሊሆን የሚለው። ይሄ
ያው ቅድም እሱ ተናግሯል ስዳማ ክልል ሆኖ ራሱን ክልል ሆኖ ካወጣ ደቡብ ይፈርሳል ደቡብ ከፈረሰ ያደግ ህልውና አይኖረውም በሚል በጂኦፖለቲክስ የማይፈቅደው ነው። ከከፋ እስከ ድላ ወይም ቡርጂ ለመድረስ ስንት ሺህ ኪሎ ሜትር ነው ሰው የሚሄደው? አንድ ክልል ተብሎ በመሀል አቋርጦ የሚሄደው ልዩ ልዩ ሀገሮች አሉ፣ ልዩ ልዩ ብሔሮችና ብሔረሰቦች አሉ። ይህንን ሁሉ ለምን ይለፋል? ያም እንዳለ ሆኖ ከዛም አልፎ ደግሞ ስዳማን ህልውና ለማጥፋት ራሱን የሆነውን ከተማ ለሌላ ይሰጣል፣ አንተ ከዚህ ቦታ እያለ ነው። አዎ ሐዋሳ ከተማ የስዳማ ከተማ ነው። ስዳማ ከዛ ማውጣት አለበት ይላል። ስዳማ እንዴ የኖርኩበት ነው የተወለድኩበት ነው ወዴት ይወጣለው ብሎ ነው የሚከራከረው። የራሱን ህልውና ለመጠበቅ ነው የሚፈልገው። ይህንን ክራቴሪያ ሁሉ ያሟላል ስዳማ። ስለዚህ ይሄ የተደረገው ሽፈለቃ በፍጹም የማይገባው ነው። በነገራችን ላይ ይህንን በሽግግር ጊዜ እኔ ራሴ እዛ ምክር ቤት በሽግግር ጊዜ ምክር ቤት ነበርኩና ስዳማ በዚህ ይከለል ብሎ በዚህ አጨፈልቆ ለመከለል ሞክሮ ነበር። እንዲሁም ያን ጊዜ የሚለው ሰጠው ስም አሁንም ያው ለሰው የማይሰጠው ስም ደቡብ ነው ባጫ ነው የሚጠራው። ያን ጊዜ ስምጥ ሸለቆ ስቴት ብሎ ነው የጀመረው። ይሄ አይሆንም ብለን ተከራክረን ነው ያስቀረነው። ያን ጊዜ ቅድም እሱ የቆጠራቸው ክልሎች በቁጥር ስምንት ሆኖ ስዳማ የወጣው ራሱን ችሎ ነው። ስለዚህ ያለው ክራይቴሪያ ሁሉ ያሟላል። ከሌሎቹ ክልሎች ጋራ እኩል ሆኖ ለመስራት እና እኩል ሆኖ ኮንትሪቢዩት ለማድረግ የሚችል ህዝብ ነው። ክራይቴሪያ ያሟላል። እንዳሟላ የሚያደርገውና ወያኔ ነው ይህንን እየፈጠረ ያለው። ከቱልቱላዎቹን እየተጠቀመ እነ ሽፈራው ያሉትን ይህንን ያደርጋል። ለምንድን ነው የምትዩ? ስዳማ ክልል መሆኑ ያው ሁሉም እኮ እየተባለ ያለው ራሱን ችሎ ኢትዮጵያ ሞልቲካልቸራል ሆኖ እያንዳንዱ ካልቸር ራሱ አስተዋጽኦ እያደረገ እያንዱ ብሔር ህልውናው ተከብሮ ማንነቱ ታውቀው ያኖ ብሎ የራሱን ማንነት አይደንቲቲ አገኝቶ በዛ ኮንሲደሬሽን ውስጥ መኖር አለበት። ይህንን ሌሎቹ ሲያደርጉ ስዳማ ራሱን ይህንን ይችላል። ክራይቴሪያን ያሟላል። የሚከለከልበት ምክንያት የለውም። ኢህአዴግ ቅድም እሱ እንዳለው ይህንን የሚፈራው ስዳማ ክልል ሆኖ ከወጣ ሌሎችም ይወጣሉ ታፍኖ የተቀመጡት የማይፈልጉት። አሁን ሸቂቾ ተነስቶ ወደ ሐዋሳ ለመሄድ አይፈልግም። ከከፋ ተነስቶ ወደ ስዳማ ለመሄድ አይፈልግም። ብዙዎች ምክንያቶች አሉና ይሄ እንደፈልግ። እሱ ግን አፍኖ ለመያዝና ለግዛቱ አፍኖ ለመግዛት እንዲመቸው ሁሉን አንድ ላይ አጨፈልቆ የፈጠራቸው እንትን ነው እና ምንም እነሱ የሚሉት ተቀባይነት የለውም። ተግባራዊ መሆን የማይገባው ነው። ተግባራዊ ሊሆን አይችልም። ከህዝብ ፍላጎት ውጭ የህዝቡን ስሜት፣ የህዝቡን ፍላጎት፣ የህዝቡን ዴሞክራቲክ ጥያቄ ሳይጠየቁ እኛ ያልነው ብቻ ሂዱ፣ እኛ በምንመራቸው ብቻ፣ እኛ በምንነግራቸው ብቻ ሂዱ የሚሉት ይሄ የህዝብን መርገጥ ነው። ስለዚህ ሁሉም ራሱን የሚችል
ከዛ በኋላ ምኮ ስዳማ ከሌሎቹ ጋራ ከሚቀርቡት ጋራ አላይንስ ወይም ውህደት ወይም ተቀራርቦ አንድ ሆኖ ለመውጣት ይችል በፍላጎት መሆን አለበት። ከከፋና ከኢልባቦ ተነስቶ የራሱ ከተማ እየተቀማ እንደዚህ መሆን የለበትም እና ስለዚህ እኔ ራሴን ችዬ ሂሉና ይንጠብቅ የሚለው እንጂ ይሄ ሌላውን ደግሞ ክራይቴሪያን በደንብ የሚያሟላ ህዝብ ነው። መልካም አቶ ቤታና። አቶ ደሙባ በዚህ ላይ ትንሽ የምትለው ነገር ካለ አጭር ነገር ወስደን ወደ ቀጣዩ ጥያቄ እንለፍ። የመለየት ጥያቄ ከሚያደርግ ከሌሎቹ ጋር አንድ ላይ ሆኖ ለምን አይተነክርም የሚለው እንግዲህ መሰረታዊ ጥያቄ ነው። በአንዳንድ በኩል አሁን ለምሳሌ ዩሮፕን በሚናይበት ጊዜ ዩሮፒያን ፓርላመንት ኢዩ ዩሮፒያን ዩኒየን እንግዲህ የሌሎች አገሮች ውህደት አንድ ላይ መጣበት ምክንያት እንግዲህ በመተባበር አንድ ላይ የተሻለ ጠንካራ ዩሮፕን ለመመስረት ነው። የትክክል ይታመናል እና ይህ ማለት ደግሞ ራሱን የቻለ ጠንካራ ፓራሜትር ኖሮት፣ ጠንካራ ህግ ኖሮት፣ ጠንካራ የሚያገናኛቸው እና የሚለያያቸው ነገሮች ኖሮት እያንዳንዱ አገር የራሱ ማንነትና የራሱን ህልውና በጠበቀ መሰረት ለጋራ ብልጽግና፣ ለጋራ እድገት፣ ለጋራ መከላከል እና በጋራ ንግድ ልውውጥ እና ሁሉንም ኢኳሊ ፓርትነርሺፕ ሁሉንም እኩል የሚያሳድግ ህብረት ነው። የዛ አይነት ህብረት መፍጠር ይቻላል። እንሳቸውም እንዳሉት ለምሳሌ ሲዳማ ለራሱ የሚቀርበው አጠገቡ ያለ ከጎኑ ያለ ኦሮሞ በስነ ልቦና በባህሉ በአመለካከቱ በግንዛቤው አንድ ላይ የሚሆን ከኦሮሞ ጋር እንኳን አንድ ክልል ሆኑ ብኳን ኖሮ ሲዳማ ምናልባት የሚያነሳው ሌላ ጥያቄ ሊሆን ይችል ነበር። እንዳሁኑ የሚያነሳቸው ጥያቄዎች የተለዩ የሆኑ ነበር እና የዛ አይነት ጥያቄ አይደለም። አሁን በደቡብ ውስጥ በአንድ ላይ አንድ ባህል ያላቸው አንድ ቋንቋ ያላቸው ክልሎች አንድ ላይ ይሆናሉ ከተባለ ምናልባትም ሰውን ለመለያየ ሳይሆን ይሄ በግልጽ የህገ መንግስታዊ አመለካከቱንና የህገ መንግስታዊ አካሄዱን የሚጻረር ነው እና ከዚህ የተነሳ ይሄ አስቸጋሪ ነው አንድነትን ለመፍጠር። ነገር ግን በስምምነት ላይና በፈቃደኝነት ላይ የተመሰረተ በጋራ ጥቅም የጋራ ጥቅምን ለማግኘት ለሚደረግ ትብብር ቢደረግ ኖሮ ኦፍኮርስ ማንም የሰው ልጅ የሆነ የሚያገናኘን ነገር ከመለያየን የሚበልጥ ነው። ስለዚህ ህብረት መፍጠሩ አይከብድም። ህገ መንግስቱ በአገሪቱ ውስጥ እስካለ ድረስ ግን ይሄ ጥያቄ የማታለያና የማጭበርበሪያ ነው። ምክንያቱም በደቡብ ውስጥ ያሉ ህዝቦች ብሔር ብሔረሰቦች 56ቱ ብሔረሰቦች የተመሳሰሉ እንዳሉት በንቺ ማጂ ዞን እኮ እስከ አዲስ አበባ ድረስ 1500 ኪሎ ሜትር ድረስ ይሄዳል። እስከ አዋሳ ድረስ 1500 ኪሎ ሜትር ሄዶ ደርሶ መስ 3000 ኪሎ ሜትር እግዚአብሔር ያሳያል። አንድ ሰው አንድ ደሃ ገበሬ በክልል ጉዳዩን ለማስፈጸም 3000 ኪሎ ሜትር ደርሶ መስ ይሄዳል ማለት ነው። ያለውን ንብረት እንኳን ሽጦ ደርሶ ለመመለስ አይችልም። ይሄ የሚደረገው የኢህአዴግን የገዢውን መንግስት የገዢውን እድሜ ለማቆየትና የራሳቸውን ኢንትረስት ለመጠበቅ ነው። ይሄ በፈቃደኛነት ላይ የተመሰረተ ጥንካሬን የሚፈጥር አንድነት አይደለም። ነገር ግን አቅጣጫ የሚባል ነገር በኢትዮጵያ ውስጥም እንደሌለ መታወቅ አለበት። ህገ መንግስቱ ውስጥ አቅጣጫ የሚል ነገር የለም። ቅድም እሳቸው እንዳሉት ከዚህ በፊት እነ መለስ ዜናዊ ፕሮፖዝ ያደረጉት ደቡብ ከመባለው በፊት ሽምጥ ሸለቆ ነው። ሽምጥ ሸለቆ ብሔረሰቦች ሪፍት ቫሊስ ሽምጥ ሸለቆ ብሔረሰቦች ማለት የደቡቡን አጠቃላይ ሽምጥ ሸለቆ ብሔረሰቦች ተብሎ ክልል ይሰጣቸው ተብሎ ያንን ተቃውሞ ከተቃወሙት ካላቢታናም እዛ ውስጥ ነበሩ። ትራዲሽናል አሬንጅመንት ነፍሳቸውን ይማርና ወልደ ማኑኤል ዱባለም በፊት የሰለም መሪ ነበሩ፣ እሳቸውም ነበሩ። ሌሎችም እና አሰፋ ጨቦ ከነበሩ በዚያን ጊዜ ከነበሩ ውስጥ አብሮ የነበሩ ጠንካራ ተከራካሪዎች ነበሩ። ይህ ህገ መንግስታዊ እና ሰብአዊ መብትን የሚጋፋ ነው፣ አግባብነት የሌለው ነው ብለው ስታገሉ ከዛ በኋላ ነው ክልል የሰባት ክልሎች ማነው አምስት ክልሎች የሆኑት እና መጨረሻ የተጨፈለቁት የተፈጠሩት። ይሄ በሲዳማ ላይ የሚያመጣው እንድምታ ኔጌቲቭ ኮኖቴሽን ምንድን ነው የምለው ነው። ሲዳማ ባለፉት 27 ዓመታት ኢህአዴግ ከገባበት ጊዜ ጀምሮ
እንኳንና በመንግስት ደረጃ የሚሰጥ እድገት ቀርቶ ሲዳማ በአይሪሽ ኤድ የሚሰጥ ገንዘብ እርዳታ ነበር ከዚህ በፊት ማንስተናል እና ያ በዛ እርዳታ በሲዳማ ተወላጆች እንደነ ዶክተር ወለሳ ባሉ በአሁኑ ጊዜ ከሀገር ተባረው ያሉ ሰዎች ናቸው ሌሎችም አብረው የነበሩ ግለሰቦች በከፍተኛ ርብርቦች ሰርተው በሰባት አመታት ውስጥ ከፍተኛ ለውጥ በሲዳማ ውስጥ አሳዩ በሚሰጣቸው በጥቂት ገንዘብ በጀት ውስጥ ከፍተኛ የትምህርት ቤቶች ተከፈቱ አንደኛ ደረጃ ትምህርት ቤቶች ከፍተኛ ጤና ኬላዎች ተከፈቱ ከፍተኛ ማይክሮ ፋይናንስ ለሴቶችና ለድሆች የሚሆን ተከፈቱ መንገድ ጥርጊያ መንገዶች ተከፈቱ ኤሌክትሪክሲቲ በአርቦጎራ አካባቢ በበንሳ አካባቢ በተለያዩ አካባቢዎች ሃይድሮ ኤሌክትሪክ ፓወር ተመሰረቱ እነዛን በሰባት አመታት ውስጥ በመቶ አመት በሲዳማ ውስጥ ተደርጎ የማይታወቅ ለውጥ ሲደረግ መለስ ዜናዊ ጠርቶ ሲዳማ በአስር አመታት ውስጥ እንደዚህ ከተለቀቀ የኢትዮጵያ ጃፓን ሊሆኑና አስቆሟቸው ብሎ የአይሪሽ አምባሳደር እስከ ቢሮ ድረስ ጠርቶ አስቆሞ ሲዳማ ከሁሉም ብሔረሰቦች 56ቱ ብሔረሰብ ጋር እኩል እስከሚሆን እድገታቸው እኩል እስከሚሆን ለሲዳማ ምንም እድገት አያስፈልገውም ብሎ ሲዳማን በፖሊሲ ደረጃ ነው ኢህአዴግ እንድራቆትና እንድደህይ ያደረገው ስለዚህ ይሄ በሲዳማ ላይ የተደረገው ደባ አሁንም እንደቀጠለ ሰዎች ከቤተሰቦች ከቤታቸው እየተፈናቀሉ ከንብረታቸው እየተፈናቀሉ የበበሉት የሚቀምሱት በለለበት የሚጠጡት በለለበት በአሁኑ ጊዜ የሐዋሳ ኢንዱስትሪያል ፓርክ ተብሎ እና አርከቪ ቁባይ የሚቦጠቡት በሚሊዮን ቢሊዮን የሚቆጠር ገንዘብ የሚቦጠቡትን ያንን ፓርክ ውስጥ የሲዳማ ሴት ልጆች የሚደፈሩበት የሲዳማ ወንድ ልጆች ከዘበኛነት ውጪ የሚሆን እድገት ምንም የማያገኙበት በዛች ሲዳማ ተብሎ በሲዳማ በተከሰተው ውስጥ የትግራይ ልጆች መጥቶ ባለስልጣን የሚሆኑበት ሲዳማ በአገሩ ደሃ የሚሆንበት ሲስተም የተፈጠረው በዚችው አረንጅመንት ነው 56 ብሔረሰቦች በአቅጣጫ በተሰጠው አረንጅመንት ስለዚህ እንደምታው ይሄ የሲዳማ ክልል ያለመሆን ጥያቄና በዚች እስር ውስጥ መታወሩ እንደምታው ቀላል አይደለም ስለዚህ የሲዳማ እጀቶ በአሁኑ ጊዜ ይሄን አሁን ስናነሳ ይሄን ስንናገር ከፍተኛ እልህ አስጨራሽ ትግል እያደረገ ያለው ከዚህ መተነሳ የሲዳማ ጄቶች 16ኛው አመት የሲዳማ ለውጥ ማሳካት ሲያስቡ ጥቁር ልብስ ለብሰው ነገው በመላ ኢትዮጵያ ያሉ ሰዎች እነም በአሁኑ ጊዜ እኛ መለበስነው ጠቆር ያለ ነገር ይሄንን በማሰብ ነው ጥቁር ክራባት ያደረግነው ይሄንን በማሰብ ነው በመላው ኢትዮጵያ ያሉ በአለም ውስጥ ያሉ ሲዳማንም የሚያግዙ ሰዎች የሲዳማ ልክት የሚያስቡ በነገራችን ላይ የሲዳማ ልክት ስንል የወንድሞቻችን የኦሮሞ ልክት የኢሬቻው ልክት በተለያዩ ጊዜ ተገደሉ የኦሮሞ ወንድሞቻችን ደም የራሳችን ደም ነው የኦጋዴንያ የሚሞተው በየጊዜው ላለፉት 27 አመታት ጄኖሳይድ የተካሄደበት እዛም አልፎ ከፍቾ ሸክቾ ውስጥ ከቴፒ መጀንገር ከ500 በላይ በአንድት ፀሐይ ውስጥ የገደሏቸው ከዛ በአማራ ውስጥ የሚሞተው በተለያየ ጊዜ የሚገደለው ከዛ በማዕከላዊ ኢትዮጵያ የሚገደሉት በአዲስ አበባ ከዛሬ 10 አመታት በፊት 2005 ኢሌክሽን ጊዜ ከ12 አመታት በፊት የተገደሉት እነዚህ ሰዎች ሁሉ የተገደሉ በዚህ መንግስት የታረዱ ሰዎች ናቸው የነዛም ደም የራሳችን ፍላጎት ስሜት ነው የሚሰማን የራሳችን ህመም ነው እስካሁን የሚሰማን ህመም ይሄንን በነገራችን ላይ አሁን በመናስብበት ጊዜ በ16ኛው አመት ምክንያት በማድረግ ለንደን ኮንፈረንስ አዘጋጅተናል በ26 ሁለት ቀን በኋላ ለንደን ኮንፈረንስ ትልቅ ኮንፈረንስ ተዘጋጀው ይሄንን የሲዳማን ትልቅ የ16ኛው አመት በማድረግ ኢትዮጵያ ላይ ያነ ያረዳቸው ግለሰቦች ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያሉትን በሙሉ የተገደሉትን የምናስታውስበት አብረን የምንዘክርበት ትልቅ ኮንፈረንስ ማዘጋጀታችን ለዚሁ ሁሉንም የሚያካትት በመሆኑና ሲዳማ ክልል በዚሁ እስር ውስጥ በመታወሩ የሚደርስበት ጫናና የነፍስ የመብት ረገጣ የኢኮኖሚ ባርነት ቀላል ነው ተብሎ የሚገመት አይደለም ስለዚህ ህዝቡ ይሄንን ነው እየታገለ ያለው አመሰግናለሁ መልካም አቶ ደምቡባ ወደ መጨረሻው ጥያቄ እየቀረብኩ ነው ያለሁት ካለን ጊዜ አንጻር ሌላው እንግዲህ የሲዳማ ብሔረሰብ አዲስ አመትን ያከብራል ፍቼ ጫምባላላን ይህ በዓል እንዲያውም በማይዳሰሱ ቅርሶች በዩኒስኮ የተመዘገበ ነውና
ትልቅ በዓል ነው። ብሔረሰቡ ብሔሩ በደንብ የሚያከብረው በዓል ነው እና ዘንድሮም በዓሉ እየተቃረበ ነው ያለው፣ በቅርቡ ይከበራል። በዚህ በዓል ላይ ደግሞ ብሔረሰቡ የሚያስተላልፋቸው የተለያዩ መልእክቶች አሉ እና ዘንድሮ በዛ በዓል ላይ እየተደረገ ያለው ዝግጅት ምን ይመስላል? ሊተላለፍ የሚገባውስ መልእክት ምን መሆን አለበት የሚለውን ጥያቄ ለአቶ ቤታና ሆጤሶ ላንሳ። አመሰግናለሁ። ፊቼ በዓል በስዳማ ካላንደር ውስጥ በጣም ከፍተኛ የሆነ ባህል ነው። ባህል ስዳማ ያለፈውን እየረሳ የሚመጣውን የሚቀበልበት ሰላም፣ ጤንነት፣ የቤትና ቤተሰቡ ሰላም፣ የአገሩ ሰላም፣ የህዝብ ሰላም የሚወርድበት እና ይህንን ስዳማ ህዝብ በባህሉ እንኳን በሰላም አሸጋገርከኝ ብሎ አምላኩን የሚያመሰግንበት ቀን ነው። ይሄ ቀን በስዳማ ባህል ውስጥ በጣም ከፍተኛ ነው። እርግጥ የተለያዩ ጊዜ የተደረጉ ጥረቶች አሉ ይህንን በዓል ለማጥፋት። ነገር ግን ስዳማ ህዝብ ልክ ታግሎ አሁን ኦሮሞ እሬቻ እንደሚያደርገው እንዳይጠፋ አድርጎ ያቆየ ባህል ነው። የሰላም፣ የደህንነት፣ የጤንነት አምላኩን የሚያመሰግንበት ያለፈውን ያንን አታጥቦ ወደ ኋላ የሚያስቀርበትና ለአዲሱ ለመጪው የሚዘጋጅበት ነው። ያንን ቀን ለመቀበል አሁን እየተዘጋጀ ነው። ቅርብ ጊዜ አሁንም አንቺም እንዳልሽው ቅርብ ጊዜ ይሄ በዓል ይከበራል። ስዳማዎች ከያሉበት ይህንን ሰላም በመመኘትና አምላካቸውን በማመሰገን የሚቀበሉበትና ይህንንም ደስታቸውን በጭፈራ በቄጣላ በሰላም ሴቶች በሆሬ ወንዶቹ በፋሮ በቄጣላ የሚገልጹበት በጣም የተከበረና የተለየ ቀን ነው። ያ ቀን እውነትም ቅርብ ጊዜ እየደረሰ ነው። ይህንን እነሱም በጉጉትና በሰላም እየጠበቁ ናቸው። መልካም። አቶ ቤታና፣ ይህኑ ጥያቄ ለአቶ ደቡ ባላንሳና ዘንድሮ ምን መልእክት ቢተላለፍ ነው መልካም የሚሆነው? ህብረተሰቡ እያደረገ ላለው ትግል በተለይ ከብሔሩ ጋር ተያይዞ ከሲዳማ ብሔር ጋር ተያይዞ ጥያቄዎቹ አሁንም እንደቀጠሉ ናቸው፣ መፍትሄ ያገኙ አይደሉም እና ከዛ ጋር ተያይዞ በዚህ በዓል ላይ ምን መልእክት መተላለፍ አለበት ለህብረተሰቡ? ህብረተሰቡስ ምን ማስተላለፍ አለበት ለመንግስት የሚለውን ነገር ተጨማሪ ነገር ብትል አቶ ደንቡባ። አዎ፣ ይህንን እንደ ባህሉ መሰረት በሰላም ከአመት ወደ አመት እንዲያሸጋግረውና የሰላም አመት የደህንነት አለም አመት ይጮቁና የሚበቃበት አመት ግድያ የሚበቃበት አመት በሰላም የሚኖርበት አመት የዴሞክራሲ ፍቼ ራሱ የዴሞክራሲ በጣም በሌላ በኩል ሪቹዋል ነው፣ ቅዱስ ቀን ነው። ያን ቀን ሁሉ ነገር በፍትህ የሚታይበት ነው። ክፉ አይናገርም። አዛውንቶቹ ይህንን እየማረቁ ወጣቶቹን ይቀበላሉ። ወጣቶቹ ተደስቶ ያንን አመት አዲሱ አመት በመቀበል በጭፈራ በቄጣላ የሚያሳዩበት ነው። ያም ሰላም ዝግጅት የሚያደርጉበት ነው እና ያ ሰላም ለሀገሩ ለስዳማም ለሁሉም ለሀገሩ እንዲወር ስዳማ እንደ ወትሮው ለሰላም የሚጸልይበትና ለሰላም የሚቆምበት ለሰላም የሚገልጽበት
አመት እንዲሆንላቸው ነው የምንመኘው። ያ እንደሚሆንላቸው እንመኛለን። ያም እንደሚሆንላቸው ተስፋ እናደርጋለን። መቼም ሰው ልጅ በተስፋ ነው እና የሚኖረው። የሲዳማ ህዝብም ይህንን ነው ተስፋ የሚያደርጉት እና ከዚህ ከክፉ ከዚህ ካለው ችግር ከእስራት ግድያ ነፃ የሚሆኑበትና ሰላሙን የሚያገኙበት አመት እንዲሆንላቸው እንመኛለን። ይህንን ነው ሲዳማ ህዝብ የሚጠብቀው። መልካም አቶ ቤታና እናመሰግናለን። አቶ ደንቦ ባስ በዚህ ላይ እንግዲህ የኛ በዓሉ እየተቃረበ ነው ያለው በቅርቡ ይከበራል እና የፊቼ ጫምባላላ በዓል በዚህ በዓል ላይ ደግሞ አዲስ ዓመት ነው ለሲዳማ ብሔር ተወላጆች። በዚህ ላይ የሚተላለፍ መልእክት አለ አንተስ በራስ በኩል ለወጣቱ ለብሔሩ ተወላጆች ምንድን ነው ማስተላለፍ የምትፈልገው መልእክት? በዛን ቀንስ ምን መልእክት ቢተላለፍ ለህብረተሰቡ ቢደርስ መልካም ነው ትላለህ? እድሉን ደንቦ ለአቶ ደንቦ ባለስልጣን አመሰግናለሁ። የሲዳማ በመጀመሪያ ትንሽ ብዥታ አስተካክዬ አልፋለሁ። አንዱ ሲዳማ አዲሱ ዓመት ፊቼ ጫምባላላ አይደለም የሚባለው፣ ፊቼ ነው የሚባለው። ጫምባላላ ማለት በዓሉ የሚከበርበት ቀን ነው፣ የአከባበሩ ፕሮሰስ ነው። ስለዚህ ፊቼ ጫምባላላ ሳይሆን የውሸት ራሱ ከሚያጠራሩ ሲመዘገብ ራሱ በውሸት ነው የተመዘገበው እና በስህተት ነው የተመዘገበው። ከላቤታና በዚህ ላይ ያርሙኛል፣ እሳቸው አዛውንት ናቸው። ጫምባላላ የሚባለው ቀን የአከባበሩ የፌስቲቪቲው ቀን ነው እንጂ ፊቼ ጫምባላላ የሚባል ነገር የለም። ፊቼ ነው የሲዳማ አዲሱ ዓመት ፊቼ ነው፣ ፊቼ ነው። ስለዚህ ይሄ በዚሁ አስተካክዬ ለማለት ነው። ትርጉሙ ምንድን ነው የሚለውን እሳቸው በሰፊው አስቀምጠውታል። ወደዛ ማለድም ብዙ መልእክት ያለው ነው እና በባህሉም በሲዳማ በተለይ ባለፉት 140 ዓመታት ኢትዮጵያ በአሁኑ መልክ ከተመሰረተበት ጊዜ አንስቶ በተለያዩ ጊዜያቶች አገዛዙን የሚቃወምበት ጊዜ ሲዳማ አጋጣሚውን አግኝቶ የሚቃወምበት ጊዜ፣ የአገዛዝ ተቃውሞ የሚገልጽበት ጊዜ፣ የመብት አከባበር ጥሰት የሚገልጽበት ጊዜ፣ የኢኮኖሚ ማርጂናላይዜሽን ኢኮኖሚን አለማግኘት በኢኮኖሚ መረገጥን የሚገልጽበት ጊዜ ፊቼ ካለፈ በኋላ በሁለተኛ ቀን ጫምባላላ ነው። ጫምባላላ ማለት ልጆች ከቤት ወደ ቤት እየወጡ እንኳን ቤተሰብ እንኳን አደረሳችሁ ማለት አይደ ጫምባላላ ማለት እንኳን ለአዲሱ ዓመት አደረሳችሁ ሲባል ኢለ ማለት እናንተንም ያደርሳችሁ እንኳን አብሮ በሰላም አደረሰን እያሉ ምግብ ከቤት ወደ ቤት እየሄዱ የሚበሉበት ቀን ሲሆን በሶስተኛው ቀንና በአራተኛው ቀን በኋላ አዋቂዎች በቄጣላ ቄጣላ ማለት አንድ ላይ በመሆን ህዝብ ሰዎች በየእድሜ ደረጃቸው በህብረት በመሆን በነገራችን ላይ እናት ሴቶች በዚህ ላይ ጭፈራ ላይ አይሳተፉም እና ወንዶችና ወጣቶች ወንዶች አዋቂ ወንዶች ከሁለተኛ ቀን በኋላ ነው በነገራችን ላይ ወደ ጭፈራው ራሱ የሚወጡት። በእለቱ ቀን ጫምባላላ ቀን ማንም ወንድ ማንም አዋቂ ወደ ጭፈራ አይወጣም። የሚወጣው ወጣት ብቻ። ጫምባላላው ቀን ወጣት ከቤት ወደ ቤት እየሄደ እንኳን አደረሳችሁ ለአዲሱ ዓመት እያለ በየቦታው ምግብ እየተሰጣቸው እየበሉ እየጨፈሩ እየተደሰቱ ይሄዳሉ። በእለቱ እንኳን የሰው ልጅ ቀርቶ ቅድም እሳቸው እንዳሉት እንስሳትም ከፍተኛ ክብር አላቸው። አንድ እንስሳ እንኳን በዚያን ጊዜ በተዘጋጀላቸው ግጦሽ ቦታ በዛች ግጦሽ ቦታ ሄደው ግጦሽ ተከፍቶላቸው በዛች ግጦሽ እየበሉ እንዲያርፉ ይደረጋል እና እንዲደሰቱ ይደረጋል። ስለዚህ ቦሌ ተከፍቶላቸው ቦሌ ማለት ይሄ አሞሌ ቦሌ አንድ ላይ ተደርጎ እንዲበሉ ይደረጋል። በዚያን ጊዜ ሌላ አንማል ሁሉ የሚደሰቱበት ጊዜ ነው። ከዛም አልፎ ስጋ የሚባል ነገር በእለቱ እቤት አይኖርም እና ያንን ስጋ እቤት ካለ ሰው በሙሉ አውጥቶ ለአውሬ ነው የሚያስቀምጠው። ወደ ውጭ ጥሎ አውሬ ይበላዋል ሌሊት ማለት ነው። ስጋ የሚባል እቤት አይኖርም። ኮምፕሊትሊ ሲዳማ በሙሉ ቬጀቴሪያን ይሆናል ማለት ነው በዚያን ጊዜ እና ቅቤና ወተት እና ሌሎችም ተመሳሳይ ነገሮች ምግቦች ተሰርቶ ነው። ስለዚህ አሁን በዚያን ጊዜ ያ ካለፈ በኋላ ወደ ቄጣላው በሶስተኛ ቀን ስንመጣ አዋቂዎች ወደ ቄጣላ ሲወጡ በተለይ የሚያስተላልፉት ትልቁ መልእክት የጀግንነት መልእክት፣ ሀገርን የመከላከል መልእክት፣ ከዛም አልፎ የተለያዩ ችግሮች ካሉ በገዢዎች ላይ ያላቸውን ተቃውሞ የሚያሳዩበት አጋጣሚ ነው ቄጣላ ማለት። ስለዚህ
ይህ ማለት የምለው ከዚህ ከዛሬ ላይ 140 ዓመታት ቀደም እንደተጠቀሱት ከምኒልክ ጀምሮ ሲዳማ በአሁኑ ጊዜ ወደ ኢትዮጵያ እንደተጠቃለለ ኦሮሚያም እንደተጠቃለለ ሌሎችም እንደተጠቃለለ እናቃለን። ከዚያን እለት ጀምሮ በየአመቱ ሲዳማ እፎይታ የሚያገኘው ይሄንን የአመታዊ ባህሉ ፍቼ በሚያከብበት ጊዜ ስለሆነ በቄጣላ ላይ ነው ተቃውሞውን የሚገልጸው ያገዛዝ ተቃውሞውን የሚገልጸው እና አሁንም ያለው አማራጭ ባለሁት በተለይ ለ27 አመታት ይሄንን አጋጣሚ ወያኔ በመጠቀም ለራሱ ካድሬዎች እየመለመሉ ቄጣላ የሚያደርጉ በቄጣላ የሚመለመሉ ትልልቅ አዋቂ እንኳን ሳይቀሩ የወያኔን ማንነት እያጎሉ የነሱን ትልቅነት ማግኒፋይ እያደረጉ ከዛ ይሄ ገዢ ይሄ አገዛዝ ይሄ ስልጣን እኛ ብዙ ነገር አመጣልን አደረገልን እያሉ እነሱን ብቻ የሚናገሩበት ሆኖ ነው ቆየውና ግን አንዳንድ ጊዜ ከፍተኛ ተቃውሟቸው የመግለጽ አጋጣሚ ነው ያገኙ። ከዛሬ 5 አመት 6 አመት በፊት 6ኛ አመት ነው በፊቼ ላይ ሽፈራው ሽቁጤና ሌሎችም ካድሬዎች በመጡበት እንኳን አደረሳችሁ አይደ ጫምባላላ ብሎ ሽፈራው ጠይቅ ለሽፈራው ከፍተኛ መልስ ነው የእስላማ ህዝብ ሙሉ አንድ ላይ የሰጠው አያድርሲ ለሚቀጥለው አመት ብሎ ከዛ ከፍተኛ ጥላቻ በተነሳ እንደውም ፊዚካሊ የሆነ ለመውጋት እንኳን ተደርሶ ራሱን አመልጦ ከዛ በኋላ ነው ወደ አዲስ አበባ ተወሰደው። ከዛ በኋላ በሲዳማ ላይ የሚያሳየውን ደባ እና በሲዳማ ህዝብ ላይ ሲዳማን ወያኔ ለመውጋት ከሚያስበው በላይ ለመውጋት ዝግጅት እያደረገ ቅድመ ሁኔታዎችን የሚያመቻቸው ነው የተገኘውና አሁን ግን ይሄ አጋጣሚ በተለይም ለሲዳማ ወጣቱ ለመላው የሲዳማ ህዝብ እስካሁን ለ27 አመታት ለታለለው የሲዳማ ህዝብ አጋጣሚ ይሄንን ተጠቅሞ እስካሁን ወያኔ የዘጋውን የመብት ጥያቄውን የማንነት ጥያቄውን ለማግኘት በሚያደርገው ሰላማዊ ትግሉ እጅ ለእጅ ተያይዞ ወያኔ በመቃወም ጥያቄው እንድመለስለት የሚያደርገውን ትግል አጠናክሮ የሚቀጥልበት አጋጣሚ መሆኑን ነው። በዚህ አጋጣሚ የሲዳማ ተወላጆች የሲዳማ ብሔር ሰዎች ሌሎችም ዲሞክራሲ የሚወዱ የሰው መብት እንዲከበር የሚወዱ ሰዎች ግለሰቦች ሁሉ እንዲያስቡበትና ከኛ ጋር ከጎናችን ከሲዳማ ህዝብ ጎን ጋር እንዲቆሙ እንፈልገውና ወጣቱ ከታች እስከ ላይ ወጣቱ አዋቂው ልጅ ሴት ወንዱ ሳይባል በዚህ አጋጣሚ አዲሱን አመት ያሮገውን አመት አሳልፎ ወደ አዲሱ አመት ሲሻገር በአዲስ መንፈስ በአዲስ ጥያቄ አዲስ ግኝት ከሁሉ ከተጨቆኑ ህዝቦች ጋር ላይ አንድ ላይ በተለይ ከጎንዱ ባሉ ወንድሞቹ ጋር በተለይ ከኦሮሞ ጋር የሚያደርጋቸው ትግሎች እጅ ለእጅ ተያይዞ የምንቀሳቀስበት ጊዜ መሆኑን አውቆ ወያኔ በተለያየ መንገድ አሁን ሰሞኑን ቅድም እንደጠቀስኩት በአሁኑ ጊዜ ሽማግሌዎች እስከ 10,000 ብር 15,000 ብር የማያንስ ገንዘብ እየተሰጣቸው እየተመለመሉ ነው። ይህንን በፊቼው ላይ ወያኔን የሚያሞግስ ቄጣላ ጭፈራ እንዲያደርጉ እየተመለመሉ ነው። ካሁን ጀምሮ ህዝብ የሲዳማ ህዝብ ከታች ጀምሮ እስከ ላይ ድረስ ይህንን ምልመላ እየተቃወመ በአካባቢው ባህል በአካባቢው ዲሞክራሲ መሰረት በቁጭ ብሎ በመምከር ሰዎቹ የሲዳማን ጥያቄ ለማፈን የሚደረገውን አካሄድ የሚቃወሙበትን መንገድ በስምምነት እንዲንቀሳቀሱ ነው። ወጣቱ በተለይ በዩኒቨርሲቲም ደረጃ ያሉ በአካዳሚክ ደረጃም ያሉ ሰራተኞችም ከላይ እስከታች ከውጭም ካሉ እጅ ለእጅ ተያይዘው ይህ ጥያቄ ፍትሃዊ ጥያቄ ነው፣ ይህ ጥያቄ ህገ መንግስታዊ ጥያቄ ነው፣ ይህ ጥያቄ የማንነት ጥያቄ ነው፣ ይህ ጥያቄ የህልውና ጥያቄ ነው፣ ይህ ጥያቄ የመኖርና ያለመኖር ጥያቄ ነው። የሲዳማ ህዝብ በአሁኑ ጊዜ ላለፉት 27 ዓመታት የተጋረደበት የመኖርና ያለመኖር ጥያቄ አደጋው ቀላል አይደለም። የማንነቱ የቋንቋው መረሳት የባህሉ መረሳት ይሄ ራሱ ፍቼ ጫምባላላ ተብሎ የሌለ ነገር ተቀጽላ ተሰጥቶበት እንዲህ ነው መባሉ ራሱ እጅግ በጣም ይመስላልና የምታየው የማንነት እኔ እገሌ ነኝ ለሲዳማ የምቆማለሁ የሚል ማንም እንደሌለ በተለይም በመንግስት ደረጃ እንደሌለ ስለሚያሳይ ሲዳማ የራሱን መብት በራሱ የሚያስከብርበት ጊዜ አሁን መሆኑን አውቆ ሁሉም እጅ ለእጅ ተያይዞ የሚንቀሳቀስበት ጊዜ አሁን መሆኑን እንድረዳው በዚህ አጋጣሚ መልእክትን አስተላልፋለሁ። አዲሱ አመት የሲዳማ ከተመሳቸው እንዳሉት ልጆች አይመርቁም በአገሪቱ ደረጃ መልካም እንዲሆን እመኛለሁ። እሳቸው ያሉትን ኢንፋሳይዝ አደርጋለሁ ማለት ነው እንደውስ አደርጋለሁ። አመሰግናለሁ።
መልካም አቶ ደንቦባ፣ እጄ ላይ ያሉትን ጥያቄዎች ጨርሻለሁ። ማንሳት ያለብንን ብዙ ነገር አንስተናል። መጨረሻ ላይ ግን እንግዲህ